ተዋናይት ሄለን በድሩ እባላለሁ። ተዋናይት ሜላ አስረብዩ ነኝ። ተዋናይ መኮንን ላከብ እባላለሁ። ያ በየሳምንቱ በሚተላለፈው ወላፈን ድራማ ዘና ያላችሁ እንደሆነ ተስፋ እናደርጋለን። የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ ሰብስክራይብ የምትለው አንቀዩን ከታች በመጫን የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ወላፈን ስልኝ እስራኤል መስፍን እባላለሁ። የሙዚቃ አቀራባሪና የዜማ ደራሲ ነኝ። ወላፈን ድራማ ላይ በፊልም አጀባ ሙዚቃ ስኮሪንግ ዘርፍ ነው ወላፈን ድራማ ላይ የምሰራው። ወላፈን ከተጀመረ ጀምሮ በጣም አሪፍ ጊዜ ነበረን። ከወላፈን ተዋናዮች ጋር ክሮች ጋር አጠቃላይ በጣም ጥሩ ጊዜ ነበር የነበረን። አሁን ወደ 3 አመታችን ነው ስራውን ከጀመርነው። አየር ላይ ቆየ ደግሞ 2 አመታት ሆኖታል። በዚህ ሁሉ ጊዜ ውስጥ ግን ብዙም ሳንሰለቻች በመግባባት እየሰራን ያለነው። ኮላፈን ጋር ቆንጆ ጊዜ ነበር ያሳለፍነው። ተግባብተን በጥሩ ሁኔታ ነው የቀጠለው። ስክሪን ሙቪዎችን ነበር በመስራት የተወሰኑ ልምዶችን ያስኩት የነበረው። ወላፈን ድራማ ግን በሲሪየስ ድራማ መልክ ስሰራ አዲስ ልምድ ሆኖኛል። የበለጠ በጣም ወድጀው ቤተሰብ ሆኜ ከያንዳንዱ ካራክተር ጋር ከሙሉ ክሩ ጋር ማለት ይችላል በጥሩ ሁኔታ ነው ያሳለፍኩት። ብዙና የተለያየ ነው። ይበልጥ ጥሩ ነው ደው አውንታው የነው የሆነ አስተያየት ነበር በጠቃላይ ሰማሁት። መልካም ነበር ያሉት ነገሮች ማለት ነው። በተለያየ ምክንያትም አንዳንድ እንዲህ ቢሆን እንደዛ ጭመር ቢቀነስ የተባሉ አስተያየቶችም አሉ። እንደ አስተያየቶቹ ተቀብያለሁ፣ ተቀብያቸውም ተግባራዊ አርኳቸዋለሁ።
ያላደረኳቸውም አሉ ግን ዳስተይትም የተቀበልኳቸው አሉ ባክብሮት ማለት ነው። ስራዎች ስትሰራ ምን ጊዜም ችግሮች ያጋጥማሉ። ድራማን ያህል ነገር ማለት ከባዱ ነገር ነው። ቀረጻ ላይ ተቀርጾ አየር ላይ ሲሆን 30 ደቂቃ ወይም 40 ደቂቃ ቁጭ ብለን ስናየው ብዙ ሀሰል ከጀርባ ያለውና ብዙ ችግሮች እናሳልፍ አይመስልም። በርግጥ ብዙ ሰዎች እንደዚህ ነው እንደ ስራው ይላሉ ማያቁ ሰዎችና መልክት የምታስተላልፊበትን ስራ የቴሌቪዥን ድራማ ሲሆን ደግሞ ይሰፋል፣ አይዲያውም ይሰፋል፣ ብዙ ነገሮቹ ሰፊ ነው የሚሆኑትና ያንን ነገር ስንሰራ ብዙ ችግሮች ይኖራሉ። ግን ያው ችግሮቹን በመግባባት ያለፍናቸው እዚህ ደርሰናል። ኦኬ ማለት የሆነ ሳፋ ያለ ሀሳብ ነው። ስክሪን ሙቪዎች ማለት በተወሰነ ሰዓትና በቀናት ውስጥ ነው ሀሳቦቻቸውን የሚገልጹት ማለት ነው። እና ፕሮዳክሽኑ ምንም ውስንነት ምናምን ይታይበታል ማለት ሀሳቡ በጣም የተለጠጠ ቢሆንም ማለት ነው። ሲሪየስ ድራማዎች ግን ሀሳቦቹም በጣም ሰፊ ናቸው። ይሄ ፕሮዳክሽኑም ይሄ እያንዳንዱ ነገሮች በጣም ሰፋፊ የሆኑ ነገሮችን ነው ይዘው የሚመጣው እና እንደ ማነጻጸር ማየት ከተፈለገ ለምሳሌ እያንዳንዱ ካራክተር እያንዳንዱ ገጸ ባህሪ የሚወክል ቤተሰብ አለ። ከሀገራችን ተጨባጭ ሁኔታዎች ጋር እየሄደ ማለት ነው እና ከእያንዳንዱ ቤተሰብ ጋር እየተዛመደ እየተጣበቀ የሚሄድ እንትን ነው ሲሪየስ ድራማ። ሳምራይት ሆና የምትጫወተው የሄለን በድሉ ገጸ ባህሪ በጣም ደስ ይለኛል፣ ያሳዝነኛል። ብዙ ታሪኮች አሉት፣ ውጣ ውረዶች፣ ብዙ መመላለሶች አሉት። በህይወቷ ውስጥ ደስታም አለ፣ መከራም አለ። ይበልጥ መከራ ያይላል። ስለዚህ በእሷ ህይወት ውስጥ ብዙ ትምህርቶች፣ ብዙ ደግሞ የስኬትም ህይወቶች አሉና የእሷ ገጸ ባህሪ በጣም ደስ ይለኛል። ሌላው የበዛብህ ገጸ ባህሪ ነው በጣም ደስ የሚለኝ ማለት ነው። መኮንላ ከሚጫወተው በጣም የተለየ ነው። ሙሉ በሙሉ እስከዛሬ ከምናውቃቸው ትንሽ ወጣ ያለ ገጸ ባህሪ ነው። በጤነኝነትና ጤነኛ ባለ ሆነ አይምሮ ውስጥ የሚገኝ ገጸ ባህሪ ነው። በጣም ነው ደስ የሚለው። ድራማውን በተመለከተ በብዙ ቦታዎች ላይ በጣም ጥሩ ነገሮች ይሰጡናል። በየካራክተራቸው ወላፈን ላይ በሚሰሩት ገጸ ባህሪያት እያንዳንዱን ሰው እየተከተለ ነው የሚሄደው እና ስለ ድራማው ብቻ አይደለም ስለ እያንዳንዳቸው በደንብ ተንትነው ነው አስተያየት የሚሰጡን እና ህዝቡ ይሄን ያህል ከኛ ጋር ነው ወይ ብለን እንድናስብ ያደርገናል። እና በጣም ጥሩ አስተያየት ነው የሚሰጠን። አስተካክሉ የምንባለውም ነገር አለ። የሆነ ነገር ስንሰራ የሆነ ደካማ ጎን አይጠፋም እና እኛም የህዝቡን አስተያየት ህዝብን በማክበር እያስተካከልን እንሄዳለን። ወላፈን ወላፈን ብዙ ጊዜ በተለየ ሁኔታ ብዙዎቹን እንጽፋቸዋለሁ፣ ከሰዎች ውስጥ እገባለሁ በተቻለኝ አቅም። እንደዛም ሲሆን ነው ሰው ሲነካ ነው ጥሩ ነገር መጻፍ የሚችለው እና በተቻለኝ መጠን ሰዎች ውስጥ እየገባሁ እጽፋለሁ። በስራ ደረጃ ማለት በተለየ ሁኔታ የሚያስደስቱ የምላቸው ሳያቸው በጣም የሚያስደስቱኝ የሳይበር ጥቃቱ ላይ ያሉት እንትኖች በአጠቃላይ ትንሽ ከሳይንቲፊክ ስለሆኑ ሳያቸው አስደስቱኛል እነሱ ነገሮች ማለት ነው። በንግግር ደረጃ ደግሞ ሲናገሩ ደስ የሚለኝ የተናገሩት በጣም አረካረካኝ ውስጥ የበዛብህ የሚናገራቸው ነገሮች እሱ ሲናገራቸው እኔ ብጽፋቸውም እሱ ሲናገራቸው ግን ያሳምራቸዋል፣ ደስ ይላሉ። ሰው ጋም ሲደርሱ ደግሞ የሚያመጡት የሆነ መልካም አውንታዊ ተጽዕኖ አለው። የእሱ ንግግሮች በጣም ደስ ይሉኛል። ከዚያ በተረፈ ሳምራይት ጋር የማየው ነገር የማየው ይሄ ጥሩነት፣ ቅንነት ከደረሰባትን በደሎች በፍጥነት እየተወች ወደ ተሻለ ህይወት ውስጥ ስትገባ እነዚህ ገጸ ባህሪዎች በጣም ደስ ይሉኛል። መቼም አሁን በያ በደረሰው ነገር ተስፋ የምቆርጭ ልጅ አድርጌ አላይሽም። እውነቴን ነው የምልሽ።
ደግሞ ፈተና የሚመጣው ለጎበዝ ለጀግና ነው። ለሰነፍማ መጀመሪያውንም ሲሰንፍ ፈተና ላስፈልገውም እኮ ነበር። ብዙ ፈተናዎች አልፈሻል። አሁንንም ይህንን ፈተና በድል ስትወጪ ማየት ነው የምፈልገው እንጂ ታንቼ አይንም ባዝወጣ ማየት አልፈልግም። ያንዳንዱ አክተሮች የሰጣቸውን ካራክተር በሚገባ ነው ማለት በሚፈልገው መልኩ ይሰሩታል። በእርግጥ ግን ምናልባት ማዳላት ባይሆንብኝ ከዛው ውስጥ በጣም የሆነ የሚመስጠኝ ፓርት አለ። የሳድ ፊሊንግ ያለው የማሳዘን ፊሊንግ ያለው የሳምሪ ቤተሰብ አካባቢ ያለው ማለት ነውና ብዙ ጊዜ እዛ ጋ በመሰራበት ሰዓት ላይ ራሱ እኔ ማለት በጣም ትኩረት ሰጣሉ። ምክንያቱም እስቲ ቀጣይ ምን ሊመጣ ይችላል የሚለው ነገር ከዳይሬክተሩ ጋር በመሆን እየተናበብን እዛ ቦታ ላይ በደንብ ፎከስ አድርጌ ስለምሰራ ያንን ፓርት ወዷል። ሳምሪ ቤተሰብ አካባቢ ያለው ፓርት በጣም የሚወደው ፓርት ነው። ዳይሬክቲንግ የምናገረው ነገር ከአሁን በፊትም አሁንም እየሰራ ያለው ገብረዮት ገብረ ጨርቆስ ነው። የድራማውን ፕሮዲሰር ነው። ብዙ ፊልሞችን ዳይሬክት አድርጓል። ከተዋናዮች ጋር ያለው ነገር በጣም በፍቅር በአክብሮት በመነጋገር ነው የሚሰራው እና የቴሌቪዥን ድራማን ዳይሬክት ስታደርግ ከፊልም በላይ የሆነ የራሱ የሆነ ባህሪ አለው። እንደ ዳይሬክተር ብቻ አይደለም፣ ራስህ ፕሮዳክሽን ማናጀር ትሆናለህ፣ ራስህ ሎኬሽን ማናጀር ትሆናለህ፣ ብዙ ነገሮች ውስጥ መሳተፉ አለ እና ያንን ሁሉ ነገር ያንን ሁሉ ችግሮች ይዞ ደግሞ አንድን ድራማ ያለማቋረጥ ለረጅም ጊዜ ዳይሬክት ማድረግ ከባድ ነው እና ያው ጥሩ ነገር ነው ያለው እስካሁን። ወደፊትም በጣም በተሻለ ዳይሬክቲንግ የተሻለ ነገር ይዘን ለመምጣት እናስባለን። ብዙ ጊዜ ይሰማለው ሳምራይት መከራ በዛባት፣ ከደራሲው ጋር ጠበኛ ነች፣ አይወዳትም፣ እንደዚህ አይነት ነገሮች ይሰማለው። በሶሻል ሚዲያም በተለይ ዩቲዩብ ላይ ሲለቀቅ አያለው፣ ኮሜንቶችን አያለው። እና ምንም ጸብ የለንም፣ የተለየ መከራም አይደለም ያበዛውባት። እውነት ነው፣ በጣም ጥሩ ኑሮ የሚኖሩ ሰዎች አሉ፣ በጣም የተደላደለ ከልጅነት እስከ እውቀት ድረስ ከእለተ ሞት ድረስ ምንም አይነት መከራ ሳይደርስባቸው ሳይጎልባቸው የሚኖሩ ሰዎች አሉ። እሱ ሀቅ ነው። በዚሁ ልክም ደግሞ ከልጅነት ጀምሮ ገና ከተወለዱ ጀምሮ እስከ እለተ ሞታቸው ድረስ ያለ መከራ አለ። ማለት ምንም የማያቋርጡ መከራዎች አሉ በሰው ልጅ ላይ የሚደርሱ ማለት ነው። አንድ ሰው ነው በትክክል ዜና ላይ ነው ያየሁት፣ እና ሰውየው ስኳር በሽታ አለበት፣ የደም ግፊት አለበት፣ ስትሮክ አለበት። በስኳር በሽታው የተነሳ ደግሞ እግሩ ተቆርጧል፣ አንድ እግሩ ተቆርጧል። ከዛ እሱ በተጨማሪ ደግሞ አንደኛው ጎኑ ፓራላሲስ ነው፣ ወይም መንቀሳቀስ አይችልም ማለት ነው። ይሄ በአንድ ሰው ላይ ብቻ የደረሰ መከራ ነው። ስለዚህ እነዚህ መከራዎች ይደርሳሉ ብዙ ጊዜ ማለት ነው በሰው ላይ። ይህንን ነው ልናሳይ የምንችለው። መከራዎችን ግን ተቋቁመው በደስተኝነት የኖሩ ሰዎች ግን ይህን ነገር አሸንፈው መልካም ነገር ይሆናሉ ማለት ነው። ለብዙ ሰዎች ብዙ ሰዎች መከራ ይደርስባቸዋል። ከዚህ መከራ የማይወጡት ግን ተስፋ በማጣት ነው። ሳምራዊቱ ግን ትንሽም ብትሆን ተስፋ አለች። ያቺ ተስፋ እየለመለመች ሁሌም ቢሆን ጥሎ አይጥላትም። ስክሪን ፊልሞች እያንዳንዱን ምስል ከሙዚቃ ጋር ነው ቀጥታ እዚሁ በማገናኘት የምሰራው ማለት ነው። እንደ ሲሪየስ ድራማ በሚሆንበት ጊዜ ግን የመጀመሪያዎቹን ክፍሎች ትንሽ ቢፈትኑም እያንዳንዱን ካራክተር በሚገልጽ መልኩ ለመስራት ሞክራለሁ። በኋላ ላይ ግን ጀስት በኤፒሶድ እያንዳንዱን ክፍል እየተከታተልኩኝ ከገጸ ባህሪው ጋር ያንን ገጸ ባህሪ ምን አይነት ሙዚቃ ይወስነዋል፣ ይገልጸዋል። ምክንያቱም አሁን ለምሳሌ የኮሜዲ ፊሊንግ ያላቸው ሙዚቃዎችን ለማን ነው መስራት የሚያስፈልገው ምናምን የሚሉትን ነገሮች፣ ትሪለር አለ፣ ትራጀዲ አለ። እነዛን ነገሮች ጀስት ከካራክተሮቹ ጋር ነው በማናበብ የምሰራው። ገጸ ባህሪ የተሳለበት መንገድ አለ። ሁሉም ገጸ ባህሪዎች የራሳቸው የተሳሉበት መንገድ አለ። ገጸ ባህሪ የሚሳሉበት መጀመሪያ የተሳሉበት ማለት ነው። ስለዚህ በእነሱ ገጸ ባህሪዎች ውስጥ ሆኖ ለማሰብ መጣር ነው፣ ወይም በሌሎቹ ጫማ ወይም እነሱ ሊያስቡ በሚችሉበት መንገድ ለማሰብ መጣር ነው። እነዛ ነገሮች ከተሰሩ ያን ያህል ልዩነት ይፈጥራል ብዬ አላስብም። ስለዚህ እኔም ላድርግ የሞከርኩት ገጸ ባህሪዎቹ ምን ሊመስሉ እንደሚችሉ ነው ማጥናት።
የጀመርኩት ወይም ሙሉን ፊልሞቹን አየሁት ከዚህ ቀደም ወይም ከኔ በፊት የነበረው ደራሲ የጻፈው ስለዚህ እነሱን አየሁ እነሱን ነው ለማስቀጠል የሞከርኩት ማለት ነው ስለዚህ በሱ ጫማ ውስጥ ስላየኋቸው በተቻለኝ አቅም የሚመስሉትን መንገድ ለመሄድ ሞክሬያለሁ መለያየቶች ሊኖሩም ላይኖሩም ይችላሉ ይሄንን ይበልጥ የሚያውቁት ተመልካቾች ናቸው እኔ ትክክል ነኝ ብዬ ነው ይበልጥ የምሰራው ተመልካቹ ግን አንዳንድ ነገሮች ሊል ይችላል የአስተያየቶቹን እቀበላለሁ እና በትክክል የተሰማኝ ነው ያላየሁት ከሆነ ለማስተካከልና በዛ መንገድ ለመሄድ ጥረት አደርጋለሁ ወላፈን የአክተሮች መተካካት በእኛ ሀገር ብቻ ሳይሆን አክተሮቹ ካቅም በላይ የሆነ ችግር ሲያጋጥማቸው በተለያዩ ምክንያቶች በውጭ ዓለም ላይም አክተር ቀይሮ መስራት የተለመደ ነገር ነው። ህዝብን ከማክበር ተመልካቹን ከማክበር አንጻር ታሪኩ ማለቅ አለበት በታሰበለት ከፍታ አንድ አክተር ሲወጣ ያንን ነገር ከመግደል ይልቅ ሌላ ሰው ቀይሮ የህዝቡን ፍላጎትና የህዝቡን የሚከተለውን ስቶሪ የህዝቡን የሚከተለውን ገጸ ባህሪ ማስቀጠል አለብን። ትንሽ ጊዜ ሊከብድ ይችላል ከለመድ ነው ውጪ ሲሰራ ግን ይሄ የሥራው ባህሪ ነው እና ብዙ ጊዜ ያጋጥማል በዚህ አጋጣሚም ለወላፈን ድራማ ተመልካቾች በጣም ትልቅ ይቅርታን ጠይቃለን ምዕራፍ 5 ዋናው መመጣበት መንገድ ከፍ ብሎ እስከዛሬ ካየናቸው መንገዶች ሁሌም ለደራሲ ከስከዛሬ ከጻፈው ይልቅ አዲስ የሚጽፈው ነው ጥሩ የሚሆነው አሪፍ የሚሆነው ከያቱም በዛ መንጉዞ ውስጥ በጻፋቸው ባለፋቸው መንገዶች ውስጥ ብዙ መማሮች ብዙ መውደቅ ብዙ መነሳቶች አሉና እነዚህን ሁሉ ተሸክሞ ስለሚመጣ አሁንም የተሻለ አሁንም ከፍ ያለ ነገር ነው ይዘን መጣው ማለት ነው አስተያየቶቹን ተቀብለን ሰዎች የሚሏቸው ነገሮችም ተቀብለን እነዚህ ነገሮች እንደገባት ወስደን በተሻለ ሁኔታ ከፍ ባለ ሁኔታ ማለት ነው ከአጽመ ታሪኩ ምንም ሊቀየር አይችልም ከተጀመረው እስከመጨረሻው ድረስ ያለውን ነገር በዛ መንገድ ግን ከፍ ባለ መንገድ በቋንቋም ሊሆን ይችላል በታሪክም ፍሰት በሴራዎችም እንዲሁም ደግሞ ባዝናኝ ነገሮችና ባስተማሪዎችን ጭምር እነዚህን ሁላ አመጣጥነን ሚዛናዊ በማድረግ ማለት ነው ከፍ ብለን ለማምጣት ነው እንሞክረው ከምራፍ 4 ልምድና ኤክስፒሪንስ ተነስቼ ምራፍ 5 ላይ የተሻለ ስኮሪንግ ሙዚቃ ቀነበር ዜማ ይሄ ሳውንድ ራሱ የሆነ ደረጃውን የጠበቀ ነገር ይዤ ለማምጣት ሁላችንም ዝግጅታችንን ጨርሰናል እንግዲህ ተጠብቁን ነው ምንለው መጀመሪያ ድራማውን ስንጀምርም ስፖንሰሮች ነበሩን በጣም ነው እናመሰግነው ስፖንሰር ማድረግ ማለት የራሳችን ባህላችን በሚታይበት ኢትዮጵያዊነታችን በሚነገርበት ነገር ላይ መቶ ፕሮዲዩስ ማድረግ ማለት አንደኛ ጥበቡን መደገፍ ነው መደጋገፍ አለበት ይሄ ሞያ ሁለተኛ ምርትና አገልግሎታችንንም ለሚያዩት ሰው ለሚያያቸው ህብረተሰብ በራሳቸው ሰው ማስተዋወቅ ነው እና ስፖንሰር ለሚያደርጉን ሰዎች በሙሉ እጅግ በጣም አድርገን እናመሰግናለን አሁንም እንድትመጡ እንጋብዛለን ስፖንሰር እንድታረጉን ድራማችን እንድታገዙን ጥበቡን እንድትደግፉ ጥበብ የሀገር ነው ሀገርን ነው የምናስተዋውቀው ስለዚህ ጥበቡን እንድትደግፉ እንጋብዛለን አሙሳሙስ እኔም እንደተመልካች ነው ቁጭ ብዬ የማየው ቤቴና በጣም ደስ ያለኝ ቀን አለ ደስ ካለኝ ቀን ውስጥ አንዱ መክብብ የተደበደበበት ቀን ልጆች ተሰብስበው ታምራት ያስደበደበው ቀን በጣም ደስ ብሎኝ ነበር ክሪያቱም አጥፊዎች ሲቀጡ ደስ ይላል መቀጣትም አለባቸው በያምናለውና ጥሮዎች እንዲበረታቱ አጥፊዎች ደግሞ መቀጣት ስላለባቸው የተደበደበ ቀን በጣም በጣም ደስ ያለኝ ቀን ነው በጣም ማለት ነው
በጣም ማዝነው ሳምሬት ስታዝን ነው ማዝነው ማለት ነው። ሳምሬትና በዛብ ሲያዝኑ በጣም ማዝናለሁ። በጣም ያሳዝኑኛል። በጣም እንደ ተመልካች ማለት ነው። ይሄ በጣም ነው የሚያሳዝነኝ። የተናገርኩት ነገር ሊሆን ይችላል እንደ ተመልካች ያኔ ሁለት ነው ሊሆን የሚችለው ማለት ነው። ተመልካች ሆኜ ዛሬ ከዛ ነገርም ደራሲም ስለመሆን አስቸጋሪ ሊሆን ይችላል። ዝም ብዬ ግን ቢገናኙ ደስ የሚለኝ ታምራት ደስ የሚል ሰው ነው። ደስ የሚል አፍቃሪ ነው በጣም ማለት ነው። ዋጋ የሚከፍል እስካሁን ድረስ ግን ምንም አይነት ከፍተኛ እንደ ዋጋ እንደ ከፈለው ዋጋ ምንም አይነት ጥያቄ ያላቀረበ ሰው ነውና ቢገናኙ ደስ የሚለኝ ሳምራዊትና ታምራት ቢገናኙ ደስ ይለኛል። ሌላው በዛብህና የቀድሞ ባለቤት ወይ መሰይፈናት ቢገናኙና ጥሩ ኑሮ ቢኖሩ በጣም ደስ ይለኛል። ወላፈን ወላፈን መጀመሪያ ሁሉ ነገር ለሚያቀናጀው ለሁሉ እግዚአብሔር ምስጋና ይግባው። በመቀጠል የቴሌቪዥን ድራማ ፕሮዲውስ ሲደረግ በጣም ብዙ የሚያግዙት የሚደግፉት ነገሮች አሉ። ብቻውን መቆም አይችልም። ፕሮዲውስ ማድረግ ማለት ብቻውን ፕሮዲውስ በእኛ ሀገር የኢኮኖሚ ደረጃ ፕሮዲውሰር ኢቭን ለመባል በጣም ብዙ የሚደግፉ ነገሮች አሉ። ከመጀመሪያ ጀምሮ ስራችንን ይዘን ስንሄድ በአክብሮ ተቀብሎ ላስተናገደን እስካሁንም አብሮን ለሚሰራው የኢቢኤስ ቴሌቪዥን ጣቢያ እጅግ አድርገን እናመሰግናለን። ተዋናዮቻችን ረጅም ጊዜ አብረውን ሲጓዙ በጣም በፍቅር በመግባባት ልክ እንደ ቤተሰብ በመቆርቆር አብረውን ለሚሰሩት እጅግ አድርገን በጣም ነው የምናመሰግነው። ፊት ለፊት ወጥተው ከሚያዩዋቸው ተዋንያን እና ከሚያዩት ድራማ ጀርባ በጣም ትልቁን ነገር የሚሸከሙ በጣም ትልልቅ ባለሙያዎች ከካሜራው ጀርባ እንዳሉ እያሰቡ ድራማውን እንዲያዩና ዋጋ ለሚሰጠው ሰው ዋጋ መስጠት እንድንችል ክብር ለሚገባቸው ክብር ክሮቻችን ክብር እንስጥላለሁ። ማስተላለፎ መልእክት በመጀመሪያ ወላፈን ክሮች ሁሉንም ላመሰግን እወዳለሁ። በመቀጠል ከስክሪን ሙቪ ተነስቼ ሲሪየስ ድራማ እንድለምድ ላደረገኝ ዳይሬክተሩ ላመሰግን እወዳለሁ። በመቀጠል ማለት ሙዚቃ በጣም ትልቅ ፓወር አለው ለፊልም ማለት ነው። እና አሁን ያሉ ፕሮዲውሰሮች ፊልም በሚቀርጹበት ጊዜ እና በጀት በሚይዙበት ጊዜ ለፊልማቸው ኦሪጅናል ስኮሪንግ ኦሪጅናል ሙዚቃ ብለው በጀት ሊመደቡ ይገባል። ምክንያቱም ያለ ኦሪጂናል ሙዚቃ ያለ ሙዚቃ ፊልም ባዶ ስለሆነ ማለት ነው። እና ይሄን ሊያደርጉ ይገባል። በአጠቃላይ ተመልካቾችም ላመሰግነው እንዳለው ማለት ድራማውን የተመለከቱ አስተያየት ለሚሰጡን ዩቲዩብ ላይ እያዩ አስተያየት ለሚሰጡን ተመልካቾች እና ላመሰግናቸው እንዳለው በአጠቃላይ በድራማው ክሮች ስም ማለት ነው። ከምስጋና ልጀምር። በመጀመሪያ እግዚአብሔር የተመሰገነ ይሁን በዚህ እድሜ ለእንደዚህ አይነት ትልቅና ሀገራዊ ስራ ላይ። ምክንያቱም ትልቅ ነገር ነው ወላፈን ድራማ ወይም ተከታታይ ድራማ መጻፍ ትልቅ ነገር ስለሆነ ይሄንን እንድጽፍ ስላደረገኝ እግዚአብሔር የተመሰገነ ይሁን። ከዛ በተጨማሪ ግን እንደ ልጅ ብዙ ጊዜ ያው ደራሲ ሲባል ትልቅ ነው የሚጠበቀው፣ ትልቅም ቢሆን ይፈልጋል ይመስለኛል እንደ ማህበረሰባችን አመለካከትና ይሄንን ግን እንደ ወጣት አምኖብህ ይሄንን ጻፍ ብሎ እድል መስጠት ትልቅ ነገር ነው። ስለዚህ ይሄንን ማድረጉ አልዩ ፊልም ፕሮዳክሽን ምስጋና አቀርባለሁ። ዳይሬክተሩም ገብረህት ገብረ ጨርቆስ በርግጥ እሱም ወጣት ነው፣ ከኔ ኩያ ብዙም ይርቅ አይደለም ከኔ እድሜ። ግን ይሄን እድል መስጠቱ ትልቅ ነገር ነው እንደዚህ አይነት እድሎች ማግኘት። ዋናው ነገር ምንድነው? ችሎታ ብቻ አይደለም ወይም መስራት መቻል ወይም አቅም መኖሩ ብቻ አይደለም። አንዳንዴ እድል መስጠትና እድል ማግኘቱም ትልቅ ነገር ነው። ብዙ ደግሞ በቤቴ በኩል የሚያግዙኝ ሰዎች አሉ። ምኖረው ከእናቴ ጋር ነው እና ብዙ ችግሮቼን ማለት እኔ እንድጽፍ ሌሎች ጉዳዮችን ግን ብዙ የምትሰራልኝ እናቴ ነች እና እናቴ ጤና ይበላኩ በጣም ነው አመሰግነው። የመጽሐፍ ጉልበትን ማበረታታትን መንገዶችን በማሳየት ብዙ መጽሐፎችን እንዳነብም እንድጽፍ መንገድ ያሳየኝ አባቴ ነው እና አባቴ ኃይሉ ገብሬ በጣም ነው አመሰግነው። እግዚአብሔር ይስጥልኝ። ለወላፈን ተመልካቾች ማስተላለፈው መልእክት
አንዳንድ ጊዜ ፊልሞች ወይም ተከታታይ ድራማዎችም ሊሆኑ ይችላሉ ፊልሞችም እን ተመልካቹ እንደሚጠብቀው ላይሆን ይችላል በተለያየ ምክንያት ማለት ነው በቀረጻ ሊሆን ይችላል በታሪክ ሊሆን ይችላል በጥራት ሊሆን ይችላል እምናያቸው ፊልሞች አሉ ማለት ከኢትዮጵያ ውጪ የሚሰሩ ኢትዮጵያ ውስጥም ያሉ በከፍ ባለ ሁኔታ ሊገኙ ይችላሉ ከፕሮዳክሽን ክሩ አቅም በላይ የሆኑ ችግሮች ይኖራሉ ብዙ ማለት ነው እዚህ ልናገረው ማን ይችላል እርግጥ ነው ማንም እኔም ቢሆን ቤቴ ቁጭ ብዬ የምጠብቀው ያለቀ ስራ ነው እንዲሆን የምፈልገው እንደ ደራሲም ብቻ ሳይሆን እንደ ተመልካችም ሌሎች ተከታታይ ድራማዎችም ሌሎች ፊልሞችም ያለው ስለዚህ ቁጭ ብዬ ድሮ ቁጭ ብዬ እንዲህ ቢሆን ያልኳቸው ነገሮች ችግር ሆኖ አያቻለሁ የኔም ችግር ሆነውና እነዚህ ነገሮች መረዳት ይኖር መረዳት ግዴታ አይደለም የሚያስገድድም ነገር አይደለም ግን አንዳንድ ጊዜ እንደተጠበቀው ሳይሆን ሲቀር የዚህን ሀገር የጥበብ ከፍልና አድርገም እንችለው ሰራተኞች ወይም ተዋናይ ደራሲ የካሜራ ባለሙያዎች ዳይሬክተሮች ብቻ ሳይሆኑ ተመልካቾችም ጭምር ናቸው እነዚህ ነገሮች በተቻለ መጠን ከኛ የሚቻለውን ለከፍታ ከፍ አድርገን ይዘን መምጣት እንሞክራለን ያለ ምንም ቅድመ ሁኔታ ቤታቸውን ሳናንኳኳ ሳሎናቸውን አልፈመኝታ ቤታቸው ድረስ ለቀረጻ ቤታቸውን የሚተባበሩን ሰዎች በጣም እጅግ በጣም ነው እናመሰግነው ምክንያቱም እዚህ ሀገር ላይ እንደሌላው ሀገር በራሳችን ገንብተን አይደለም እንሰራው ብዙ ሰዓታቸውን እንወስዳለን ቤታቸው ሄደን ቴሌቪዥን ድራማ ነው ረጅም ጊዜ ነው የሚታየው ቀረጻ በባህሪ በጣም ረጅም ጊዜ ይወስዳል እዛ ቤት ውስጥ ቁጭ ብለን የልጆቻቸውን ሰዓት የራሳቸውን ጊዜ ብዙ ነገር ነው የምንቀማቸውና ይሄን ሁሉ ነገር ያለ መሰሰት ለሚሰጡን ቤታቸውን ሆቴላቸውን ቢሮአቸውን ብዙ ነገራቸውን በትብብር ለሚፈቅዱልን ሰዎች እጅግ በጣም አድርገን ነው እናመሰግነው ያው አሁን አብረውን ለሚሰሩትም ከመጀመሪያ ጀምሮ አብረን ጀምረን በካቅም በላይ ሆኖ ችግር መቀጠላል ቻሉት የወላፈን ቤተሰብ ተዋናያን እጅግ አድርገን እናመሰግናለን ስለነበረን ቤተሰባዊ ቆይታ እናመሰግናለን ወላፈን ድራማን ለሚያዩ በጠቅላላ አስተያየታቸውን ለሚሰጡን ሰዎች በጠቅላላ ማየታችሁን ቀጥሉ በጣም ነው እናመሰግነው በወላፈን ቤተሰብ ስም በጣም ነው እንወዳችሁ ላለው ተዋናይት ሄለን በድሩ እባላለሁ። ተዋናይት ሜላስ ነብዩ ነኝ። ተዋናይ መኮንን ለአከብ እባላለሁ። ያ በየሳምንቱ በሚተላለፈው ወላፈን ድራማ ዘና ያላችሁ እንደሆነ ተስፋ እናደርጋለን። የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ ሰብስክራይብ የምትለው አንቀዩን ከታች በመጫን የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። እናመሰግናለን። አመሰግናለሁ። ወላፈን